በተለምዶ ሞቅ አርገን እንኳን አደረሳችሁ ምንለው ሲፈታ ነው ግን ለዛሬ እስቲ ለውጥ እናድርግና ለጾሙ እንኳን አደረሳችሁ አሁን በዘመናችን ደግሞ ስለ ጽድቅ ያልሆነ አጽዋማት በጣም እየተስፋፉ ነው በተለይ ቤተክርስቲያን ጾሙ ስትል የሚተርብ የነበረው ትውልድ አሁን ጾም በእንግሊዘኛ ሲመጣ እየተቀበለው ነው ታውቃላችሁ ለሰው ተናግሮ ያልተረዳቸው እንባዬ በምሬ ካይኔ ሚፈሶ የቤቴን ገመና ሁሉን ስነግርሽ አዛኝት ነሽና ራራልኝ ልብሽ ጸሎት ይወለዳል በጾም የጸሎት ሕይወት የሌለው ሰው እስቲ እቺን ሰሞን ይጸልይ ምክንያቱም ጾም ወደ ጸሎት ይገፋፋል ልብ ብላችሁ ከሆነ ወደ ቤተ ክርስቲያን ብዙ ሰው የሚመጣው በፍስክ ነው ወይስ በጾም አያችሁ እማ ለጸሎት ትገፋፋል ምግብ ስንበላ ጸልየን ምንበላው ስንጨርስም ሰባት እንላለን በስርዓቱ ግን ብዙዎቻችን ካረሳን እንኳን ማንረሳው የትኛው ነው ለመሰላችሁ ሰው በራበው ሰዓት ይጸልያል ሲጠግብ ግን ይረሳዋል እማ ለጸሎት ወእህታ ለአርምሞ የዝምታ እህት ነች ጾም ይላል ዝምታ አሰኛለች ሰው ሲርበው እኮ ዝም ይላል አይደል ዝም ሲል ደግሞ ከብዙ ችግር ይገላገላልና ወላዲታ አምላክ ምን ይያልሽኝ ይሆን እንደ ልጅነቴ እንደ ትዝታዬ እንደ ዳቤ ቁራሽ እንደ ፍልሰታዬ ምን ነው በቀረሁኝ ከቅፍሽ ማማ ስምሽል ልጥራ እንጂ የታለ ሆነማ እስቲ ሂዱ የበላችሁትን ምግብ ተርፏችሁ ከምግብ ቤት እስቲ ቴካው ያርጉና ለነዳያን እስቲ ና ብላችሁ ስጧቸው የመጀመሪያ ጥያቄ ምንድነው? ጾም አለ ወይስ የለውም ነው? የሥጋ ድሆች ናቸው እንጂ የነፍስ ድሆች እኮ አይደሉም። ተበታትኖ ያለው የቅዱሳን ጸጋ ማርያም ጋር ረጋ። እግዚአብሔር ሰው እንዲሆን ዓለሙን እንዲምር ማርያም ተገኘች የቅዱሳን ድምር። ግን ሽምብራ ተወዶ የለ እንደ ይላል። በቀደም ለእንትን ስገዛ ለዚህ ለጾም ይላል ያጠይቃል ማለት ነው አይደል? እኔ አወር ጾማለሁ ለማለት ብዬ አይደለም ይላል ይሄ እጅ ታጥበን ምን ሰራቸው አጥያቶች አሉ አይደል እንደ ጲላጦስ ማለት አዎ አማው ለማለት አይደለ ለማማታ ብዬ አይደለም አጋነን ካትበለኝና ካለ ሰው ያጋነነ ነው ማለት ጾማ በዛች ብለው አንዳንዶች ይተቻሉ አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበርና እኔም እዛ ቅርብ ስለነበርኩ ካነሱ ትችት አንዱ ጾም በዛ ነው ጾም በዛና በተለይ አሁን የሐዋርያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ። ስንት ቀን? ለምን? ውለት አለብኝ ኪዳነ ምሕረት አርሳው ያንን ለአልዘነጋው ያንደግነት እንጻችሁ ይሰማ እናቴ ሆይ ምልሽ ተነጣጥሎ ያለው የቅዱሳን ጸጋ ማርያም ጋር ረጋ ነቢያት ይላሉ ፈኑ እዴከ እማርያም እጁ ብቻ ያይደል ሰው ሆኖ ተገኘ እግዚአብሔር ከማርያም እግዚአብሔር ከሰው አንድ ሰው ፈለገ ልቡ እንደ ኢዮብ ነፍሱ እንደ ዳዊት የተመነደገ እንደ አብርሃም ቀና እንደ ኖህ ሐሳቢ እንደ ሙሴ ያለ ያገር ልጅ ሰብሳቢ በተግባሩ በስም ንጉስም ቅዱስም ሁሉንም የሆነ እግዚአብሔር አየ ለመንግስቱ ለየ ከሄዋን ዘር ሄዋን ያልበላች ፍሬዋን እግዚአብሔር ለየ በማርያም ታየ ልክ እዚህ ጋር ተነጣጥሎ ያለው የቅዱሳን ጸጋ ማርያም ጋር ረጋ እግዚአብሔር ሰው እንዲሆን ዓለሙን እንዲምር ማርያም ተገኘች የቅዱሳን ድምር የምድር ኪሩቤል የምድር ሱራፌል ወልደ አምላክ መንበር በሁሉ የሞላ ተዘጋጀለት በር ወላዲተ አምላክ ጌታዬን አሰብኩት ለእናቱ ሲላክ ኦ ማርያም ትንቢተ ነቢያት ኦ ማርያም ጾመ ሐዋርያት ከዚህ ሁሉ ዓለም ልቡ ከታበየ አንድ እርሷ ተገኘች ማርያም ርግብየ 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 ልቧ በትህትና ክንፍ ገረድ ልሁን ስትል አምላኳን ስታቀፍ ይህን አንድ ምስጢር ተጽፎ ቢያየውም ተደርጎ ቢያየውም
راسون يه ميستر علم عيشلوم علم عيقباوم أمولة تهيو تتنا نفسوا مانو يشمنو يماريام كميسوا عند مسكين غونبس يسو نبا مابس نغستنا تبلو سو لكوان بيغمت يجيتا يناتجن عند دها كرمت تبتاتنو يالو يكدوسان تسقا ماريام كررقا اغزير سو اندهون عالمون اندمر ماريام تغنيج يكدوسان دمر سماي هونو هدش ادماس هونو كندش تاكفشو ايو يسرانين جيتا يتنو ينبوتا بهدش يازشو فكرنو دقنو مهرتنو نا عينش اللما يتنمان ننا ازانيتو هوي وللايتو هوي مارن دميت افت عشان يمك مس سقابل اتشالو كانشي بيتا مكتس ويو تنك انيهون ويو ترك انيهون من بسقا بركس من داقن ببدل بماريام تاتينو تقلني مكتل سمشن سنناقر كنوري بزات ملاسي كولتافا يكر بينينا يبك ايلان كلافا ما يازن كن ناتي ودك كن بچاين ايدل لمسن تسو قدل كن نفس بلاوني بزويا سازن كش عند الناتي اجتاني تشبسام كش عند الناتي عين سرك ايبا يهوش من تمسي يهون ولادي تعملاك من يالشين يهون عند الجنتي عند تزتاي عند دابك وراش عند فلستاي من نوبك الرهوين ككفش ماما سمشل لترانجي يتالهون اما كانجي غار تفتشي ابسال السلالو كبيتش تفتشي انقبق قبالو راسين سمتشي تنقسال لچ بلوم يلهون ككفوال للازمتشي ويو تنك انيهون ويو ترك انيهون چگرين بچاساي ملكشي تفانيال ملكشن بچاساي چگري رسانيال لوردت اتارگي بني اتارگي بي لوردت كسيقول ياكاتلال لنا يكفوساو اندبت او ويو تنك انيهون او ويو ترك انيهون زماي هوني اساسنيش هون ندالة صلوتو اني ملشا اللو نور قومت كاللو لكينو او كاللو بدل قدس كاللو اني نين او كاللو حاتي احت قطر كاللو اني نين او كاللو ويو تنكيني هون ويو تركيني هون انجدي هي لبين ازان لما ننقروي هون وسبات الاجزابر ومنفس قدوس أهدو أملاك آمين نامات ببسم آب وولد ومنفس قدوس أهدو أملاك آمين بسم آب وولد ومنفس قدوس أهدو أملاك آمين كبران أبو منكوسات كهنات لكاونت بيتكستيان እንዲሁም ዘማሪያን አገልጋዮች ወንድሞች እህቶች አባቶች እናቶች በእግዚአብሔር ሰላምታ እንደምን ዋላችሁ እንደምን ዋላችሁ አሜን ምህረቱን ቸርነቱን ያበዛልን በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በዚህ ስፍራ የሰበሰበን ያባቶቻችን አምላክ ሉለ ባህሪ እግዚአብሔር ስሙ የተመሰገነ ይሁን እንኳን አደረሳችሁ እንደምታውቁት ከቀናት በፊት ጾም ገብቷል አልገባ የምን ጾም የነቢያት ጾም ገብቷልና ያው በተለምዶ ሞቅ አርገን እንኳን አደረሳችሁ ምን ነው ሲፈታ ነው ግን ለዛሬ እስቲ ለውጥ እናድርግና ለጾሙ እንኳን አደረሳችሁ በርግጠኝነት ትንሳኤ ቢሆን ኖሮ አሁን ወይም በዓሉ ቢሆን ኖሮ እንኳን አደረሳችሁ ነበር ስል ነበር እልል ምትሉት ገና አሁን ጾም ላይ ስለሆነ ነው ለጾሙም ያደረሰን አምላካችን ስሙ የተመሰገነ ይሁን በሚኖረን ጊዜ በማቴዎስ ወንጌል ምዕራፍ 5
ከቁጥር 3 ላይ በሚገኝ ኃይለ ቃል ተነስተን እንማራለን። የትምርታችን ርዕስ የሚሆነው ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። እስቲ ቃሉን አብረን እንላለን። ስለ ጽድቅ የሚራቡና የሚጠሙ ምንድናቸው? ብፁዓን ናቸው። አንቀጸ ብፁዓን ተብሎ በሚጠራው አምላካችን ኢየሱስ ክርስቶስ በተራራ ላይ ባስተማረበት ስብከት ላይ አንድ ሰው ብፁዕ ለመባል ብፁዓን ለማግኘት ምን ምን ማሟላት አለበት የሚለውን አብራርቶ ሰፊ ትምህርት አስተምሯል። በተራራ ላይ ህዝቡን ሰብስቦ ክርስቶስ በዚያ ትምህርት ላይ ከተናገራቸው የብፁዓን ወይም ብፁዕ የመባያ መስፈርቶች መካከለ አንዱ ስለ ጽድቅ ብለው የሚራሙና የሚጠሙ ምንድናቸው አለ? ብፁዓን ማለት ንዑዳን ክቡራን የተመሰገኑ ከፍ ከፍ ያሉ ናቸው ማለት ነውና በዚህ ቃል ተነስተን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ እንደምታውቁት ቤተክርስቲያናችን የጾም ቤተክርስቲያን ናት። አመቱን ሙሉ 7 አጽዋማትን ማንኛውም ኦርቶዶክሳዊ መርጦ ሳይሆን የግድ ምን ማድረግ አለበት? መጾም አለበት። 7 አጽዋማት አሉ። ደግሞ ከዚያ በላይ የመጾም ደግሞ ፍላጎት ኖሮት አጽዋማቱ ያነሱበት ይኖራል። ሁሉም እንደኛ አይደለም በነገራችን ላይ። እና ላነሰበት ሰው ደግሞ የፈቃድ አጽዋማት አሉ። በፈቃድ የሚጾሙ ዘመነ ጽጌን እንጾማለን። እንደዚሁም ጾመ ዮዲት የጳጉሜን ያቺ ደሞዝ የማይከፈልባት ወር አለች አይደል? እና ያቺን አጭሯን ሳምንትም እንደዚሁ አመት ከመቀበል በፊት በጾም እንድንቀበል ከዚያም አልፎ ደግሞ ንስሐ አባቶቻችን ያስፈቀደን ምን ጾምባት ቤተክርስቲያን ናትና ከነዚህ ከ7 አጽዋማት አንዱ ጾመ ነቢያት ነው ላይ ነው ያለ ነው። አምላካችን ኢየሱስ ክርስቶስ ስለ ጽድቅ የሚጾሙ ምንድናቸው አለ? ስለምን የሚጾሙ? ስለዚህ እግዚአብሔር መጾማችንን ብቻ አይደለም ለምን እንደምንጾምም ይጠይቃል። ሰው በተለያየ ምክንያት ሊጾም ይችላል። መጾም መልካም ነገር ነው፣ ግን ለምን እንደምንጾመው የሚለውን ጥያቄ መመለስ አለብን። በተለያየ ምክንያት ጾማዮች ስላሉ ዓለም ላይ በጣም ብዙ የሚጾሙ አሉ። እንደው ከመናፍስቱ ብንጀምር አጋንንት እኮ እድሜ ልክ ጾመኞች ናቸው። ሰይጣን ሲበላ ያያል? ይበላል? በተፈጥሮ አይበላም፣ ጾማሚ ነው። ስለዚህ ከሰይጣን በምንድን ነው የሚበልጠው የኛ ጾም? እኛ እንደውም እስከ 9 ሰዓት እስከ 6 ሰዓት ይያልን እንምንጾመው ሰዓት እየመረጥን ነው። ከተፈጠረ እስካሁን እህል ባፉ አልገባም ሰይጣን፣ በተፈጥሮ መላእክት ስለማይበሉ። ከሰይጣን የሚሻለው የኛ ጾም የምንጾምበት ምክንያት ምን እንደሆነ ማወቅ ስንችል ነው። ዝም ብለን እንጾም እንችላለን። ለተለያየ ምክንያት የሚጾሙ አሉ። ፈላስፎች ይጾማሉ። የተለያየ ፍልስፍና ሰዎች ጥበብ ይገልጣል ብለው ምግብ መከልከል አይምሮን ያሰፋል ብለው የፍልስፍና ሰዎች ፓጋኖች እግዚአብሔር የለም የሚሉ ግን ጾም ላይ በጣም ስትሪክት ይሆናሉ። አሁን በዘመናችን ደግሞ ስለ ጽድቅ ያልሆነ አጽዋማት በጣም እየተስፋፉ ነው። በተለይ ቤተክርስቲያን ጾሙ ስትል የሚተርብ የነበረው ትውልድ አሁን ጾም በእንግሊዘኛ ሲመጣ እየተቀበለው ነው። ታውቃላችሁ ኢንተርሚተንት ፋስቲንግ ምናምን የሚባል መጥቷል። በነገራችን ላይ ፋስቲንግ ማለት ጾም ነው። እሺ ሲተረጎም ነው አይደለ? እና አንዳንዴ ከፈረንጅ ሲመጣ ደስ ይለናል። እና አንጀታቸው እህቶቻችን ይቅርታ አርጉልኝ፣ ለሰውነታቸው ማማር የሚጾሙ ሰዎች አሉ ይሉ ለተክለ ሰውነታቸው እንዴት ሰውነት ለመቀነስ። ግን ይሄ ስለ ጽድቅ የሚጾም ጾም ነው አይደለም። በተለያየ ምክንያት ሰው ሊጾም ይችላል። ቤተክርስቲያን ቀድማ ስትናገር የተተቸውን ያህል አሁን ስናስበው ለካ ጾም ጠቃሚ ነው ለሰው የተፈጠርነው ለካ ልንበላ ሳይሆን ልንጾም ነው የሚለው ሰው ስለገባው ወደ አዳማዊው ቅድስና ወደ ተፈጠርንበት ወደ ጥንተ ተፈጥሮ መመለስ ከፈለክ ጾም በጣም ቀላሉ መንገድ ነው። ጥበብን ይገልጣል። ጾም ጤነኛ ያደርጋል፣ ሰውነትን ያስተካክላል፣ ህሊናህን ያስተካክላል። ስለዚህ ዓለም ቀስ እያለች በፊት የጾም የፍስግ የሚል አለ። እስቲ ይሄን ምግብ አትብሉ የሚል መጽሐፍ ቅዱስ ላይ ያሳየኝ እንዴ? መጽሐፍ ቅዱስ ገና ሲጀምር እኮ ይሄን አትብሉ በማለት ነው የሚጀምረው አይደል? እጸ በለስን ምን አትብሉ አትብሉ ከሚበላ መርጦ አለመብላትን በመናገር ነው መጽሐፍ ቅዱስ የሚጀምረው። እና ትናንት እንዳልተተረብን አሁን ግን ቀስ እያለ ሰው አንዴ ቬጂቴሪያን እያለ አሁን ደግሞ ቪጋን ተብሎ የኛ የጾም ምግብ በደንብ እየመጣ ነው ያለው። ቀስ እያሉ በእውነት ሁሉንም ወደኛ ለመምጣት ያብቃቸው። ሳይንስ ተፈላስፎ የመጨረሻ ሲደርስ ሃይማኖተኛ ነው የሚሆነው። ይሄን ማወቅ አለባችሁ። ሃይማኖት የሳይንስ አያት ነው፣ የፍልስፍና አባት ነው። ይሄ የታወቀ ነው። ሂስቶሪካል የትኛውም ዩኒቨርሲቲ ብንሄድ የመጀመሪያው ፋካልቲ ቲዮሎጂ ነው፣ ቀጥሎ ፊሎሶፊ ነው፣ ቀጥሎ ሳይንስ ነው። ሳይኮሎጂው ምኑ የመጣው ከዛ በኋላ ነው።
ስለዚህ ቀስ ይያለ ወደ ሃይማኖት መንገድ ይመጣል ሁሉም ይጾማል ሁሉም ይጸልያል የሚያምነው የማያምነው ይጾማል የኛ ጾም ጾም መባል የሚቻለው ስለምን ብለን ስንጾመው ነው ስለ ጽድቅ ስንጾመው ክርስቶስ ስለ ጽድቅ የሚጾሙትና ያመሰገነው የሚጾሙ አሉ ጻፍት ፈሪሳውያንም ይጾማሉ በጾም አይታሙም እኮ በሳምንት ሁለት ቀን ይጾማሉ ለክኛ አርብ ሮብ እንደምንጾመው ጻፍት ፈሪሳውያን ማክሰኞና ሐሙስ ይጾማሉ ለረጅም ጊዜ ያ ፈሪሳዊ ሲጸልይ አልሰማችሁትም ከጎኑ ቀራጭ ሰው ይጸልያል እሱ እዚህ ጋር ቆሞ ሲጸልይ ምን አለ በሳምንት ሁለቴ ምን ይላል ጾማለሁ አስራት አወጣለሁ እንደዚህ ኃጢያተኛ ስላዳደረከኝ ምን ይላል አቤት ቤት አይገርማችሁ ጻፍት ፈሪሳውያንም ይጾማሉ የኛ ጾም ከጻፍት ፈሪሳውያን በምንድን ነው የሚለየው ሌላው ለመና ከሆነ ምን ጾመው አንዳንድ ያሁን እጾማለሁ የሚል ሰው የማይጾሙ ሰዎችን በጣም ይንቃል ይሄን የምታውት አሁን ቅበላ ላይ ሁሉም ሰው ይሰለፋል አለ ያው ቅበላና በቀላ ይምታታሉ ታቃላችሁ እና ቅበላ ላይ በጣም ብዙ ሰው ተሰልፎ ስጋ ሲገዛ ሁሉ የሚጾም ሰው ምን ይላል ምን አሁን ከኛ ጋር ይጋፋሉ እኮ ነገ ለሚበሉት ነገር ይላል እነተም ጾም ሲገባ አንዱ ለሳምንት አገሩ ሰላም ይሆናል አይደል ይሆናል አይሆን ሙከራ እኮ ነው ምን አለ ብንታገሳቸው የማይጾሙ ሰዎች ቢያንስ ሁለት ሳምንት ይሞክራሉ እስኪ ይበሉ ያለውን እኮ ያያል እግዚአብሔር በነገራችን አቅቷቸው ነው እንጂ የበሉት አንድ ሁለት ሳምንት ሞክ ሁለት ሳምንት ማለት ሁለት ሱባይ እኮ ነው ቀላል ነገር አይደል በዛ ማህል ቢሞቱ እየጾሙ ነው የሚሞቱት ግን የሚመጻደቃል በመጾሙ ሌላውን ንቆ የሚያይ የማይጾሙ ሰዎች እና እሱ መጾሙን ደግሞ የሚናገር በተለይ ክርስቶስ እንደ ግብዞች አትሁኑ ስትጾሙ አለና ግብዞች በሰው ሊታዩ ይጾማሉ አለ በሰው ሊታዩ ማለት መጾማቸውን ሰው እንዲያውቅ ይፈልጋሉ ምጽዋታቸውም ጾማቸውም ጸሎታቸውም ለተርእዮ ነው ሰው እንዲያያቸው አይሁድ ይጾማሉ ግን የሚጾሙ ሰው እንዲያያቸው እንዲ ከንፈር እንዲመጥላቸው ይሄ ጾም ገደለው እኮ እንዲላቸው እንደዚህ የሚጾም ሰው አለ በሽምብራ እየጾመ ግን የግብ ጾም ይጾማል ምክንያቱም በሽምብራ መጾሙን የሚናገር በቀጥታ እኔ በሽምብራ እየጾምኩ ነው አይልህም ግን ሽምብራ ተወዶ የለ እንደ ይላል በቀደም ለእንትን ስገዛ ለዚህ ለጾም ይላል ያጠይቃል ማለት ነው አይደል እኔ አወር ጾማለሁ ለማለት ብዬ አይደለም ይላል ይሄ እጅ ታጥበን ምን ሰራቸው አጥያቶች አሉ አይደል እንደ ጲላጦስ ማለት አዎ አማው ለማለት አይደለም ለማማታ ብዬ አይደለም አጋነን ካትበለኝና ካለ ሰው ያጋነነ ነው ማለት ነው ስለዚህ አጽዋማት ለግብዝነትም ይጾማሉ ለተርዮ ይጾማሉ ለበሌላው ፊት ራስን የተሻለ አድርጎ ለማየት የሚጾም ሰው አለ ክርስቶስ ግን ስለምን የሚጾሙ ብፁዓን ናቸው አለ ስለ ጽድቅ ስለ ጽድቅ ለመጾም ያብቃን አምላካችን ምንድነው ስለ ጽድቅ መጾም ማለት ምን ማለት ነው ምንድነው ስለ ጽድቅ የሚጾመው ጾም የመጀመሪያው አሁን እየጾም ነው ያለው ጾም ስለ ጽድቅ የተጾመ ጾም ነው ምበና የምን ጾም ነው የሚባለው ጾመ ነቢያት ክርስቶስ ምን አለ ብፁዓን እለ ይርህቡ ወይጸሙ በእንተ ጽድቅ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው አንዳንድ ተርጓሚዎች ደግሞ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ብለዋል በዚህ ወር ምን ጾመው የነቢያት ጾም ነው ነቢያት ጾመኞች ነበሩ የጾሙትም ስለ ጽድቅ ነው ነቢይ ሆኖ በላተኛ አታገኙም በኦሪት ከጥንት ጀምሮ ብታዩ ሁሉም ጾመኞች ናቸው ከመጀመሪያው ሰው ከአዳም ጀምሮ አዳምም ነቢይ ነው ብዙ ትንቢት ተናግሯል ከአዳም አንስቶ ክርስቶስ እስከመጣባት ጊዜ ድረስ ከመጥምቁ ዮሐንስ ከአዳም እስከ ክርስቶስ የነበሩ ነቢያት ዮሐንስና አዳም ናቸው ከክርስቶስ እስከ ክርስቶስ የነበሩት ሁሉም ጾመኞች ናቸው የጾማቸው ምክንያት ምንድነው የክርስቶስን መምጣት እየፈለጉ ነው የሚርባቸው የሚጠማቸው ምግባቸው መጠጣቸው የህይወት እንጀራ እኔ ነኝ አለ ማን ነው ክርስቶስ ነው ይጠማቸው ነበር የሱም መምጣት በጣም ይመኙ ነበር ስለ ጽድቅ የሚጾሙ ብፁዓን ናቸው ጽድቅ ማለት እውነት ማለት ነው ክርስቶስ እኔ መንገድም እውነትም ህይወትም ነኝ ብሏል ጽድቅ የተባለ አምላካችን ኢየሱስ ክርስቶስ ጽድቅ የተባለ ክርስቶስን ተጠምተው ክርስቶስን ብለው የሚጾሙ ነቢያት ብፁዓን ነበሩ ይጠሙ ነበር ነብየ እግዚአብሔር ዳዊት ምን ይላል ዋሊያ ወደ ውሃ ምንጭ እንደሚናፍቅ ይላል የኛ ዋሊያ በርሃ ላይ ያለ ዋሊያ ውሃ እንደሚጠማው ነፍሴ ወደ ሕያው አምላክ ተጠማች ይላል እግዚአብሔር ጠማኝ አለ ዳዊት መቼ ደርሳለሁ የአምላኬን ስፊት መቼ አየዋለሁ ይጠሙት ነበር ይናፍቃቸው ነበር አቤቱ ክንድህን ላክ አድነን ከአርያምና ሰማያትን ቀደህ ምን ነው ምን ብትል ብትወርድ ምን ነው ብታድነን
نبيات هلو نافقوتا چو كريستوس نبرا ممنان يا عملاكن ممتات تتمتوال تربوال يا عملاكن ممتات ياسوم تصوموال يصوم سلات صدق يتا صومة صومة بطعم يقرما چوال قدوس بيتروس من ياهل سلا كريستوس ممتات نبيات يقوا قند نبرا أصدن ناكي قلتنا قروال عندن يا بيتروس مرافان كاكو تراسر لأ تنويت يتنا قرون نبيات لأ كان يقارنا چو من يتنا قروت تنويت يتنا قروت نبيات سلزيه مدان تكتو يفلغو تلا ينن مدان يا كريستوس المدان تكتو من يلو نبرا بمن دلمي تقود بصوم بصلوت بلمنا بلقصو تكتو يفلغو تنبرا ملوك عالو اللامببو تنويت يتنا قروت نبيات سلزي مدان تكتو يفلغوت مرم مروت بنرسو ينبرا يا كريستوس منفز منفز قدوس سلا كريستوس مكرا كرسوم بوهالا سلمي متاو كبر አስቀድሞ የመሰከረላቸው ይላል መንፈስ ቅዱስ ያሳያቸው ነበር ነቢያት በኦሪት ላይ ሆነው በብሉይ ኪዳን ሆነው ክርስቶስ እንደሚመጣ መንፈስ ቅዱስ ያሳያቸዋል በሱም ላይ የሚወርደው መከራ ይታያቸዋል እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከታቸው ይመረምሩ ነበር ይላል ስለዚህ ዛሬ ምን ጾመው የነማንን ጾም ነው የነቢያትን ጾም ማንንም ብለው የጾሙትን ጾም كريستوس نبلاو يفلغو من بعد زمن ندمي متى بلا منكم بلوال عيوا اللو أهون جن عيد اللهم على سكيب اللو عيوا اللو أهون جن عيوا اللو على يا يوكونو عيوا اللو أهون جن عيد اللهم الملكة اللو بكر بكن عيد اللهم كيا أقوب كوكب يطلع نبيات اللو تنبي تاتشو لمن تاتشو في اللاجو تاتشو يا كريستوس نمت عتنبر ينافق ينبرو ينناس سبوا تومال نعم تومال كريستوس من على ብዙ ነቢያት እናንተም መታዩት ሊያዩ ወደዱ ምን አላሉ አላዩም ሊሰሙ ወደዱ አልሰሙም ያዩ አይኖቻቹ የሰሙ ጆሮዎቻቹ ምንድናቸው ብፁዓን ናቸው ነቢያት ሁሉ ይፈልጉ ነበር ክርስቶስን ሊያዩት ይመኙ ነበር ግን አላዩትም ክርስቶስ ብዙ ነቢያት ያለው በነገራችን ላይ ሁሉም ነቢያት አላለም ምን ነቢያት ያለው ብዙ ማለት ያዩት አሏ ከነቢያት መካከል ክርስቶስን ማየት ተመኝተው ያልቀረባቸው ክርስቶስን መተው ማየት የቻሉ ነቢያት አሉ። ለምሳሌ ሙሴና ኤልያስ አይተውታል። ሙሴና ኤልያስ በታቦር ተራራ ላይ ክርስቶስ ተገልጾላቸዋል። ጾመኞቹ እንደውም በጣም ይገርመው ከነቢያት 40 ቀን የጾሙት እነማን ናቸው? ሙሴና ኤልያስ ናቸው። እነሱ አይተውታል በአይናቸው። በአይናቸው ክርስቶስን አይተውታል። ናፍቀው አልቀሩም ተመኝተው አልቀሩም እና አሁን ምን ጾመው ጾም የነቢያቱን ጾም ነው። በእውነት የነሱን በረከት ያሳድርብን አሁን ችግሩ ምንድነው እኛ ስንጾም እሺ ነቢያትስ ውረድ ተወለድ ብለው ክርስቶስን ናፍቀው ጾሙ እኛ ለምን ደምን ጾመው ክርስቶስ ተወልዷል አልተወለደም ወርዷል አልወረደም ወርዷል ለምን እንጾማለን እኛ አይተነዋል እነሱ ስላላዩት ነው ብለን ልንጠይቅ እንችላለን እንደው ሞራላችሁን ለመንካት አይደለም ከይቅርታ ጋር አላየነውም እኛ ክርስቶስን አይታችሁታል እኔ አላቅም ያላችሁበት መንፈሳዊ ደረጃ አይታችሁታል ቅዳሴያችን ምንድነው የሚለው ክርስቶስ ደቀ መዛሙርቱን ሰብስቦ እናንተ የምታዩት ሊያዩ ወደዱ ምን አላሉ አላዩ ማላች ደቀ መዛሙርቱ ናቸው እናንተ የምትሰሙት ሊሰሙ ወደዱ ምን አላሉ አልሰሙም ያዩ አይኖቻቸው የሰሙ ጆሮዎቻቸው ብፁዓን ናቸው ይላል ይሄንን ቅዳሴ ላይ አባቶቻችን ያዘሙታል ወንጌል ከመነበቡ በፊት ወከማሆሙ ለነኒ ይላል እኛንም እንደነሱ አድርገን ወንጌልን ሰምተን ለመፈጸም አብቃን ይላል ሁላችንን ያብቃን ስለዚህ አይተናል ሳዩ ያመኑ ግን ምንድናቸው? አዎ ክርስቶስን በአይናችን አላየነው በእምነት አይን አይተነዋል። በእምነት መነጽር አይተነዋል። በአይን በስጋ አይን አይደለም በመንፈስ አይን በልብ አይን አይተነዋል እንጂ ነቢያቱ እንዳላዩት እኛም አላየነውም። ነቢያቱ የጾሙት ክርስቶስን ወደፊት ሊያዩ እየተመኙ ነው። እያዩትም ነበር በእውነት በእምነት መነጽሮ ነው። እነሆ በኤፍራታ ሰማነው በዱር ውስጥም ወደ ማደሪያዎቹ እንገባለን እግሮቹ በሚቆሙበት ስፍራ ምን እንላለን አይገርማችሁም አሁን ዳዊት እኮ አላየው ክርስቶስን አላየውም ግን በትንቢት መነጽር ህፃን ሆኖ ሲያለቅስ ከሩቅ አየው ሲያየው እነሆ በኤፍራታ ምን አልነው አለ ሰማነው ጆሮ አልሰማም ግን በመንፈስ አይቷል ኢሳይያስ ደግሞ ህፃን ተወለደልን ወንድ ልጅም ተሰጠን አለቅነት በጫንቃው ላይ ነው ስሙም ድንቅ መካራ ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል አላየውም እንዳየው ቆጥሮ ግን ህፃን ተወለደልን አለ በጣም ይገርመው ሲሰቀል ሁሉ እንዳየው ጽፏል እኮ ኢሳይያስ የሰማነውን ነገር ማናምኗል የእግዚአብሔር ስክንድ ለማን ተገልጧል በእርሱ ቁስል እኛ ምን አለን
تفوسد لبارغو إسحاق سال تفوسد جن يلا تعربون يا كريستوس السكاي يقدمون تقسم اللسان نملكته سلامي مت أو كبر سلا كريستوس مكرا إياه مسكروا إلان سلام أنا مكرا سلازي جناع يمي مت أو مكرا يمي مت أو السكاي عيتو أسقدمه بتن ميت منصر تناغروال يعني عيتو سلطومو إن يامي الناس بركة ندرسن نصوم علن بونت صوم نصوم سريت يادر قلن سلازي كمي صومو من الناتشو بزوان ناتشو نودان كبران ناتشو عندي بيتك سيا ناتش يعني بيات صوم بلا تصوم علش بتامي كرما يا هاري صوم سالل አለ የነቢያት ጾም አለ ጾመነ ነው ያለ ከመጣ ከሄደው ጋር መጾም ቤተክርስቲያን ነች የኛ ቤተክርስቲያን ሰበብ እየፈለገ ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል አይሻል ይሻላል ሰበብ ነው የምትፈልገው ለመጾም ቤተክርስቲያን ነቢያት ጾሙ ብላ ትጾማለች የነነዌ ሰዎች ጾሙ ብላ ትጾማለች አሁን የነነዌ ሰዎች ጾምኛን ምን ይመለከተናል ይላል አንዳንድ ሰው ለነነዌ ሰዎች የተደረገ ምረት ለኛ ያስፈልጋል አያስፈልግም እነሱን የማረይ ምረናል አይደል እንዴ ስለዚህ ትጾማለሽ ቤተክርስቲያን ጾማ በዛች ብለው አንዳንዶች ይተቻሉ አንድ ሰሞን ታድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበርና እኔም እዛ ቅርብ ስለነበርኩ ካነሱት ትችት አንዱ ጾም በዛ ነው ጾም በዛና በተለይ አሁን ያሃሪያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ ስንት ቀን ለምን ተራቀው ሞቷል አይደል ሐዋርያት ስንት ስለሆኑ በጣም ጥሩ የነነዌ ጾም ስንት ቀን ነው የምንጾመው የነነዌ ህዝብ ስንት ነው አይ ካልኩሌሽኑ ከተሰራ ለሁሉም ነው መሆን ያለበት አይደል በጣም አሳፋሪ አሳዛኝ ቤተክርስቲያን ግን ከመጣ ከሄደው ጋር ጾማል ይጠቅማል ብላ ስለምታስብ ትጾማል አሁን የነቢያትን ጾም ደግሞ እየጾመች ነው ነቢያት ያገኙት በረከት ለኛ ያስፈልገናል አያስፈልገንም ነቢያት ወደፊት የሚመጣውን አስበው ጾሙ እኛ ደግሞ ትናንት የሆነውን አስበን እንጾማለን አሁን ልደቱን ስናከብር ልደቱን የሚያከብር ይላል ወይ ከውን ክብሩ ከመሰባ ሰገል ከሰባ ሰገል ጋር ክብሩ ይተካከላል እንደ ቤተልሔም መረኞች ከመላእክት ጋር መዘመር ያማረው ያንን እየናፈቀ እየፈለገ ይጾማልና ቤተክርስቲያናችን የጾም ቤተክርስቲያን ናት በእውነትችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን መቼስ በስማቸው እየጾምን ትንሽ ስለ ነቢያት ልንገራችሁና ወደ ሁለተኛው ነጥብ መጣለሁ ጾመ ምንድነው የሚባለው ይሄ ነቢያት ነቢያት ምን ይሉ ነበር ይጾሙ ነበር አይገርምም ነብይ ሆኖ የሚጾም አለ ለካ አሁን እኮ ዘመኑ ተበላሽቶ ነብይ የሚባል ግን የማይጾም አለ የለም አለ ጾም አያስፈልግም የሚል ነብይ ነው እናቀውኝ አይደለ አዎ ነቢያት ግን ምን ይሉ ነበር ይጾሙ ነበር ይገርማቸዋል ያልጾመ ነብይ የለም ጾመኞች ነበሩ አብዛኞቹ ድሆች ናቸው ደግሞ ይገር በስጋ የኦሪት ነቢያት ሁሉንም ሰጣቸው ክርስቶስን ፈልገው ትንቢት የተናገሩ ሁሉ ጾመኞች ነበሩ ድሆችም ነበሩ ጾማቸውም አጀንዳ ነበሩ ዝም ብሎ አይጾሙ ለሆነ አላማ ነው ሙሴ 10ቱ ቃላትን ለመቀበል 40 ቀን 40 ሌሊት ጾማል ኤልያስ እስከ እግዚአብሔር ተራራ ለመውጣት 40 ቀን 40 ሌሊት ጾማል ለሆነ ጉዳይ ይጾማሉ ነፍሳቸው እስክትሰቃይ ድረስ ነፍሴን በጾም ወቀጻይ ክዋ በጾም ለነፍሴ ነፍሴን በጾም አስመረርኳት ይላል ነብይ እግዚአብሔር ሁሉም ጾመኞች ናቸው ደሞ ድሆች ነበሩ ነቢያት በጣም ይገርማል ነብይ ተብለው ግን ምን ነበሩ ድሆች ነበሩ በመንፈስ አይደለም በምን በስጋ በአንጻሩ በዘመናቸው የነበሩ ሐሰተኞች ነቢያት ደሞ በጣም ባለጸጎች ነበሩ በጣም ባለጸጎች ነበሩ በቁጥር ብዙ ነበሩ የውሸት ነቢያት በጣም ብዙ ናቸው ለምሳሌ በኤልያስ ዘመን ኤልያስ አንድ ነብይ ነው ሐሰተኞች ነቢያት 800 ነበሩ ስንት አንድ ለ800 ነበር ውድድሩ በጣም ብዙ ናቸው አሰተኞች ነቢያት በጣም ገንዘብ አላቸው ባለ ጸጎች ናቸው እንደውም ጭራሽ መጻፈ ነገስት ላይማ በጣም ይገርማችሁ የውሸቱ ነብይ ሐሰተኛው ነብይ ማለት ነው እውነተኛው ነብይ ቤቱ አሳድሮት ነበር ያኛው ቤት የለውም ዳ ነው የኛው ግን ቤት ንብረት የተሟላለ ስለሆነ ከቤቴ እደር ብሎ አሳድሮት ሁሉ ተንከባክቦት ነበር መጨረሻ ላይ ግን ሲጸልይ ምን አለ ከዚህ ነብይ ያጠገብ ቀበሩኝ አለ እንደው ቢያንስ በመድር ወነተኛ ነብይ መሆን ቢያቀተኝ በቤት እንደሆም አለ በሰማይ ሐሰተኞች ነቢያት ግን ባለጸጎች ነበሩ በጣም ገንዘብ ያገኙ ነበር ወነተኞቹ ነቢያት ግን ትንቢት ለተናገሩበት እንኳን ገንዘብ አይቀበሉም ነበር ለምሳሌ ትንቢተ ዳንኤል ምዕራፍ 5 ላይ ዳንኤል ብልጣሶር ለተባለ ንጉስ ትንቢት ተረጎመለት ይላል ምንድነው የተረጎመለት ግርግዳ ላይ አንድ ጣት መጥቶ ሲጽፋየ ማኔ ቴቄል የሚል ጽሑፍ ምን ማለት ነው ሚለውን አላወቀም በጣም ነፍሱ ተጨነቀች ብልጣሶር ከዛ ነብይ እግዚአብሔር ዳዊት መጣና
من مالت دون زرزرو ترغوملت دس سالو جنزب لست يورك كابا يورك ساكل لشل مهلو جنزب كانتا غاري هنالا جنزب كمان غاري هنالا كانتا غاري هنالا يكدومون بياتا دزينبور جنزب مياغنو باتم بيتاشو مينا جدو انبور حسنا يوشكو بلزا كوشنبور لمن يدم بنوشم في اللغه تيما كالتم بيتنا من نجرو حسنا يوش جابتو اي كاستمر سيرفيس تاكالاش مالت من نجرو تمبيت بنجرو دسيلا ويسال بلون لما سالي عند سويتا مسوينور تدنا لا كملتم بيتنا تموتا لا كملتم بيتنا دسمي عبيد بكا شكريلو تدنا لا من جن سوولو يتامموا ليدنا ايدنا እውነተኞቹ ነቢያት እውነቷን ነው የሚናገሩ ሐሰተኞች ግን አይተው ራሱ እግዚአብሔር እንዴት እንደገለጻቸው ላምብብላችሁ ትንቢተ ሚካያስ ምዕራፍ 3 ከቁጥር 5 ላይ እግዚአብሔር ይላል ህዝቤን ስለሚያስቱ ነቢያት እንዲህ ይላል ስለውሸተኞች ነቢያት በጥርሳቸው ሲነክሱ ሰላምን ይሰብካሉ አለ ምን ሲሉ በጥርሳቸው ሲነክሱ ሰላምን ይሰብካሉ በአፋቸው አንዳች ነገር በማይሰጥ ሰው ላይ ግን ሰልፍን ያስቡበታል ይላል ምን ማለት መሰላችሁ የሆነ ነገር ካጎረስካቸው እንደውሻ ነው እግዚአብሔር የገለጻቸው ነገር በጥርሳቸው ምን ሲሏል የሆነ ነገር ከነከሱ ሰላምን ይሰብካሉ አንተ በቃ ህይወት በበረከት ይሞላል ምንም ችግር የለም ይሏል በጥርሳቸው ምን ሲሉ የሆነ ነገር ከሰጣቸው ካልሰጣቸው ግን ሰልፍን ያስቡባል ማለት ያሟርቱባል እንዲትሆናለ ይላል እውነተኞቹ ነቢያት ግን እውነቱን እውነት ሐሰቱን ሐሰት ይላሉ እንጂ ከራሳቸው አንቀጣው ይናገሩ ወዮላቸው አለምኩ ለሚሉ ያላዩትን አየው ያልሰሙትን ሰማሁ ለሚሉ ነቢያት ወዮላቸው እግዚአብሔር ዝቷል ይቀጣቸዋል ስለያንዳንዱ የሐሰት ትንቢት ሰው ለማስደነቅ ተብሎ የሚነገር የውሸት ትንቢት እግዚአብሔር ፊት ቆመ መልስ ተሰጥበታል እንደዋዛ ለተናገራችሁ አትቃል በፍርድ ቀን መልስ ተሰጣላችሁ ይላል እና ሐሰተኞች ነቢያት በጣም በጣም የተመቻቸው ነበሩ እነተኛ ነቢያት ደግሞ መከራ ያዩ ነበር አንድ ነገር ልጨምርና ወደ ዋናው መጣለሁ ትንቢት ደግሞ ይሄ ሲባል ሟርትም አይደለም አሁን ትንቢት እነተኛ ነብይ የሚባለው ሁሉ ነገር መጥፎ ነው ስላለ እነተኛ ነው አይባል ትንቢት ውስጥ ምህረት አለ ይቅርታም አለ ኮንዲሽናል ፕሮፌሲ የሚባል አለ ሁኔታውን ታይቶ ትንቢቱ ሊቀየር ይችላል ለምሳሌ እግዚአብሔር ነነዌን አጠፋታለሁ አለ በዮናስ አናገረ ዮናስ እንደው ማቅማምቷል ብዙ አይደለ አናገረ ነነዌ ጠፋች አልጠፋች ሁኔታውን ታይቶ የተነገረ ትንቢት ነው የነነዌ ህዝብ ይቅር በለኝ ሲለው አይ እኔ አንዴ ተናግሬ ያለው አወድማቸዋለሁ አላለም እግዚአብሔር ይቅር ብሏቸዋል ኮንዲሽናል ፕሮፌሲ የሚባለው ይሄ ደሞ የማይቀየራል ዓለም ያልፋል ምንም ጸባያችንን ብናሳምር ዓለም ያልፋል ያልፋል ይሄ ኮንዲሽናል አይደለም ምንም በምን ምክንያት የማይቀየር ነው ግን ትንቢት አላማው ማስፈራራት አይደለም አሁን አንዳንዱ ሁለት ኤክስትሪም ነው አንዳንዱ በጣም ትንቢት ተናጋሪ ሆኖ ሰው በጣም ለማስደሰት የሚሞክር ሐሰተኛ ነብይ ያለ በዘመናችን እናያቸው አንዳንዱ ደግሞ ዝም ብሎ የሚያማርታል በቃ ሁሉ ነገር ሊያልቅልህ ነው አይነት ትንቢት ማለት ነው አቤት ከኮቪድ ሰሞን ስንት ትንቢት አላየንም አይታችሁ አላያችሁ ዝምንጅብል ራቱን ያልበላ ሰው አለ እዚህ ማለት ተዛይላችሁ አዎ አቤት ስጋው ደሙ ብሉ ሲባል እኮ አልበላል ንሳ ግቡ ሲባል አልገባል ትንቢት ዝም ብሎ ባንድ ዩቲዩብ ይመጣና የሆነ ባንዲራ ለብሶ ዓለም የዛሬ 3 ወር ታልፋለች ይላል ግን ሰብስክራይብ አርኩ ማለት ዓለም ካለፈች ለምን ነው ሰብስክራይብ እናረግ ይሄኮ ንቀታቸው ነው የሚያሳየው ነገራችን ማንንም ፋክት ቼከርም የለም ባለፈው የተናገርከው ትንቢት መች ተፈጸመ የሚል የለም በጣም አሳዝ እና ብዬ ነበር አይነት ትንቢቶች ደሞ አለ ማለት ነብይ ማለት ወደፊት ምን የሚለው ነው የሚሆነው ነው የሚናገር ተናግሬ ነበር የሚሉ ነቢያት አሉ ሰሚያጥቼ ነው እንጂ ይሄ ሚዲያ ዳሰሳ ነው የሚባለው እሺ ትምይታር ወደ ኋላ ይናገሩ ነበርኮ ብዬ ነበር ተናግሬ እንደዚያ እንዲያውም ይገርማቸዋል እነተኞቹ ነቢያት ትንቢታቸው እንዳይፈጸም ይጸልዩ ነበር ትንቢታቸው ምን እንዳይል እንዳይፈጸም ነብይ እግዚአብሔር ኤርሚያስ በህዝብና በአሕዛብ ላይ ታፈርዝ ዘንድ ትነቅል ዘንድ ሾም ያለው ብሎ እግዚአብሔር ሾመው በኋላ ለካ የሚፈርሰው እስራኤላውያን ናቸው ለካ የምጠፋው ኢየሩሳሌም ነች ይህን ሲያይ አልቻለም አለቀሰ አቤቱ አታለልከኝ እኔም ተታለልኳል አቤቱ ምን አልከኝ እግዚአብሔርን እኮ ታፈርሳለህ ስትለኝ እኔ የገዛው ገኔን አልመሰለኝ
አለቀሰ አልቃሻው ነብይ ሰቆቃወ ኤርሚያስ የኤርሚያስ ለቅሶች የሚባል መጽሐፍ አለ አይደል በእንባ እንደውም አባቶቻችን ሰቆቃው ኤርሚያስን ይዘው ጸሎት ሲያደርጉ ሲደግሙ አንዳንድ ቅዱሳን እንባው ጠብላል አሁን መጽሐፉ ላይ ሰቆቃ ኤርሚያስ አልቃሻ ነብይ ነው ብዙዎቹ ነቢያት ትንቢታቸው እንዳይፈጸም ሲያለቅሱ ሲጸልዩ ነው የኖሩት እንኳን ብዬ ነበር ሊሉ ስለሚናገሩት ትንቢት በእውነት ሊፎክሩና በእውነት የነቢያቱን በረከት በሁላችን ያሳድርብን ስለ ጽድቅ የሚጾሙ ምንድናቸው ብፁዓን ናቸው መጀመሪያ ነቢያት ናቸው ሁለተኛ ለትምህርት ለምጽዋት ለቃለ እግዚአብሔር ብለው የሚጾሙ ሰዎች ምንድናቸው ብፁዓን ናቸው ይሄ ደግሞ ምንድነው ቃለ እግዚአብሔር ለመስማት ብለው የተራቡ የተጠሙ ጽድቅ የተባለ ወንጌልን ለመስማት ብለው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሆነን ይህን ስንናገር በኩራት ነው በእውነት ምክንያቱም የኛ ቤተክርስቲያን እዚህ ላይ የደረሰችው ተርበው ተጠምተው በተማሩ ሊቃውንት ነው ከብፁዓን አባቶቻችን ከሊቃነ ጳጳሳቱ ጀምሮ እስከታች ድረስ ያሉ መምህራን ቤተክርስቲያን ሊቃውንት ተርበው በእንተ ስማ ለማርያም ብለው ለምነው ጸለዩ እንደውም አባቶቻችን ምን ይላሉ ሄሮድስ ከጨፈጨፋቸው ጻናት በቅዱስ ያሬድ ምክንያት የሞቱት ጻናት ይበልጣሉ ይላሉ ምን ማለት መሰላችሁ ያብነት ትምርት ሊማሩ ወጥተው ሽፍታ ገሏቸው የሞቱ ጻናት አሉ አውሬ በልቷቸዋል ሲለምኑ በራ በስቃይ ላይ ሆነው ባብነት ትምርት ቤት በጉባኤ ቤት የቆሎ ተማሪ ተብለው መከራ አይተው ሲማሩ የሚራቡት ረሃብ ስለምንድን ነው እየተራቡ ያሉት ስለ ጽድቅ ነው የተራቡት ስለ ጽድቅ የሚራቡ ብፁዓን ናቸው ለጾም ለጸሎት ብለው ነው ኢትዮጵያ በእውነት እንዴት አይነት ሀገር ነች ረሃብ ላይ ሆኖ እኮ የሚጾም ህዝብ ነው ረሃብ ላይ ሆኖ ሩቃት ሄዶ አሁን በቅርብ ሰሜን ጦርነት ላይ በአገራችን እርስ በርስ ብዙ ሰዓት ሲነድ ነበር እግዚአብሔር በቸርነቱ አበረደው በዚያው ጊያ ላይ ተፈናቃዮች ከቤት ንብረታቸው ወጥተው እርዳታ የተለያየ እርዳታ ሰጪዎች ብስኩት ይሰጧቸዋል እና ብስኩት ሲሰጧቸው የጾም ነው የፍስክ ይላሉ ረሃብ ላይ እኮ ናቸው እስቲ ሂዱ የበላችሁትን ምግብ ተርፏችሁ ከምግብ ቤት እስቲ ቴካው ያርጉና ለነዳያን እስቲ ና ብላችሁ ስጧቸው የመጀመሪያ ጥያቄ ምንድን ነው ጾም አለው ወይስ የለውም ነው የስጋ ድሆች ናቸው እንጂ የነፍስ ድሆች እኮ አይደሉም የሁለት ዓለም ስደተኛማ መሆን አይፈልጉም እየራባቸው ግን የጾም ነው ይላሉ ረሃብ ላይ ሆና የምትራብ አረ ወደ ኋላ ከሄዳችሁ በኢትዮጵያ ታሪክ እኮ በ77 በ66 ኢትዮጵያ ውስጥ ረሃብ በነበረ ሰዓት አንዳንድ ገበሬዎች እኮ በሬ ቤታቸው ቁጭ ብሎ አርደው ላለመብላት በረሃብ ይሞታሉ ታውቃላችሁ አብይ ጾም ነው ብለው በጾምማ በሬ አርጄ አልበላም ብለው በሬያቸው ቆሞ እነሱ ይሞቱ ስለ ጽድቅ የሚጾሙ ምንድናቸው ብፁዓን ናቸው ስለዚህ ለጾም ለጸሎት ለምጽዋት ተብሎ መጾም እንግዲህ ጾም አሁን ሁላችንም እስከቻልነው እንጾማለን ግን ጧት ቁርስን ካልበላ ከሰዓት ምሳ ካልበላ በኋላ ሰዓቱ ሲደርስ ቁርሱና ምሳውን አንድ ላይ የምትበላ ከሆነ ይሄ ቁጠባ ነው የሚባለው አባቶቻችን እንዲህ አይነቱን ሰው በምሳው የከበረ ይሉታል በምኑ በምሳው የከበረ ማለት ያወጣ የነበረውን ኮስት አካክሶ የሚበላ ማለት ጾም አንዱ ምጽዋት ሲከተል ነው አለዚያ ቁጠባ ነው የሚሆነው እኛ በምንጾምባት በዚህ ሰሞን ለሌላ ሰው ለተራበው ሰው ምናተርፈው ኮል የለት እንጀራችን እስጠን ብለን ነው ምንጸልየው አይደለ አባታችን ሆይ በሰማያት ምትኖር ስምህ ይቀደስ መንግስትህ ትምጣ ብለን የለት እንጀራችን ምን በለን እስቲ አንዴ በሉ የለት እንጀራችን ምናችን ብቻችንን ስንጸልይ የለት እንጀራዬን ነው ምንድነው ወይስ እንጀራችን ብቻችንን ኮነ ብቻችንን ስንሆን የለት ምናችን አይገርማችሁ አሁን አንድ ልጅ እናቱን እማዬ ራታችንን ስጪን ካለ ራታችንን ካለ የሚበላው ብቻውን ነው ወይስ ከወንድሞቹ ጋር በምን አወቀ ራታችንን ካለ ብዙ ነው አይደለ አሁን እግዚአብሔር የለት እንጀራችንን ስጠን ብለህ ስትጸልይ ይሰጣል ግን ብቻህን እንደማትበላ ነው የሚያስበው አሁን አንድ ልጅ እናቱን ሄዶ ራታችንን ስጪን ብሎ በትሪ ተቀብሎ ብቻውን ጥርግ አርጎ ቢበላ ይገረፋል ይቀጣል እንዴ እንጀራችን ራት ስጪን ብለህ አይደል ራታችንን አላልከም ነው የሚባል ወይ ደግሞ ቢደፋው ቢጥለው እኛ እኮ እንደዚህ ነው የምናደርገው በነገራችን እንጀራችንን ብለን ለምነን እኛ ጠግበን ምን ደፋው ምግብ አለ የሚበሉት አተው ደግሞ ኩርምት ብለው የሚያድሩ አሉ አንተ ጠግበ የሚተርፍህ ምግብ ማለት የሌላ ሰው ራት ነበር
أنت ما تلبساتشو بيتي سكالكاتشو لبسوش يوندم لبسوش ناتشو يزهبنو كدوس باسليوس من إلان ليبنت ميبالو يدهاون مكب يدهاون لبس مكما بشار اللب سو أندونو أندو ليبننو ሁለተኛው ዳሃው ሊበላው ይችል የነበረውን ምግብና ሊለብስ የነበረውን ልብስ ይዞ ማስቀረጥ ምንነን ነው ሌብነን ነው ከኔ ጋር ናችሁ መመና አዎ በነዳያን ምክንያት ይጠይቀናል አብርሃም መንግስተ ሰማያት ነው የምንወርሰው አይደለ ተስፋችን አብርሃም መንግስቱን የምትወርስ ከሆነ ለምን አትበላም አብርሃም አብርሃም ለመብላት የምትሰስት ከሆነ እንዴት አብርሃም መንግስቱን ልትወርስ ትችላለህ ይላልና ለምጽዋት ለጾም ለትምህርት ለመንፈሳዊ ነገር ብለው የሚጾሙ ምንድናቸው ብፁዓን ናቸው እንደዚህ ለመጾም ያብቃል አው ጾማችን ለሌላ ምን ተርፍበት በጣም ድንቅ ቃል ተናግሯል ቅዱስ ጳውሎስ በዚያን ጊዜ በሉስኪ የነሱ ትርፍ የናንተም ጉድለት እንዲሞላ መቼ የነሱ ምን ትርፍ የናንተም ምን እንዲሞላ ማለት አሁን ያሉ ነዳያን ጎድሏቸዋል ወይስ ተርፏቸዋል እኛስ ተርፎናል በለተ ምጻት ግን እነሱ ይተርፋቸዋል ድህነትን ስለታገሱ እግዚአብሔር ሸልማቸዋል በነገራችን ስለዚህ የዚያን ጊዜ አለ የነሱ ትርፍ የናንተን ጉድለት እንዲሞላ በአሁኑ ጊዜ የናንተ ትርፍ የነሱን ጉድለት ይሙላ አለ ይሄ ማለት ቤት ያስቀመጥከው ማትለብሰው ልብስ አንዳንዴኛ ለትዝታ ብለን እናስቀምጠው ልብስ አለ የለም አንለብሰውም ግን ትዝታ አለ በዚህ ልብስ ብዙ ሜሞሪ አለ ይሄ ጥለው ትሞታለኩ ጥለው ትሄዳለ ስለዚህ ስለ ጽድቅ ብለው የሚራቡ ማለት አሉ አንቲላሪዮስ የሚባል ቅዱስ አለ በቤተ ክርስቲያናች ለድሆች ያለውን ሀብት ሁሉ ሰጠ አበላ አጠጣ ምንም የለው መጨረሻ ድሆች መተዋረ ርቦናል ባካ አንቲላሪዮስ ምን አላቸው መሰላችሁ እኔን ወስዳችሁ ባሪያ አድርጋችሁ ሽጡኝ እና በዛ ገንዘብ ብሉበት አላቸው ወስደው ሸጡት ተሸጦ ምግብ ሆነላቸው ለነሱ እስከዚህ ድረስ የመጸወቷል ይሄ ረሃብ ይሄ ስቃይ ምንድነው ስለ ጽድቅ ብለው ምንም ይሉ የሚራ አሁን ፍቅር ቀዝቅዞ ነው እንጂ ገርማቸው የመጀመሪያዎቹ ክርስቲያኖች ከክርስቶስ እና ከሐዋርያ ዘመን የነበሩት ክርስቲያኖች ከመካከላቸው ችግረኛ ሰው መኖር የለበትም ነበር አንድ ችግረኛ ሰው የለም በጣም ከተቸገረ ጾም ይታወጃል ምመናን ከዚህ ቀን እስከዚህ ቀን እንጾማለን ብንበላ ኖሮ ምንበላው ምግብ ለወንድማችን ለገሌ እናረጋለን አሁንኛ በጣም ከፍ ያለና ዝቅ ያለ የኑሮ ደረጃ የሚታይብን የመጀመሪያዎቹ ክርስቲያኖች ፍቅር ስለሌለን ይህን ፍቅር እግዚአብሔር በቸርነቱ ያደለን ስለ ጽድቅ የሚጾሙን የሚራቡና የሚጠሙ ምንድናቸው አንድ እንደ ነቢያት የሚጾሙ ሁለተኛ ለትምህርት ለምጽዋት ብለው የሚጾሙ ናቸው ሶስተኛው ከኃጢአት ለመከልከል ብለው የሚጾሙ ብፁዓን ናቸው ስለ ጽድቅ የሚጾሙ ማለት ከኃጢአት ለመከልከል ጾም ሲገባ ይወላችሁ ቀድምም ብያለሁ ነቢያት ሲጾሙ በአንድ አጀንዳ ነው የሚጾሙት ለምን እንደሚጾሙ ያውቁታል አሁን ምን ጾመውን ጾም የዚህን ወር ጾም ምን ችግር ልንፈታበት አስበና የትኛውን ጥያቄ ለማስመለስ አስበና እንደ ክርስቲያን ጾም በአጀንዳ ነው የሚጾመው በአንድ ወቅት ምን ሆነ ክርስቶስ በታቦር ተራራ ላይ ሶስት ደቀ መዛሙርት ይዞ ፊቱ አላበራም ከኔ ጋር ናችሁ እግዚአብሔር ከሁላችን ጋር ይሁን ያው ሙቀት ለንቅልፍም ትንሽ ያመቻል አይደል ከኔ ጋር ናችሁ እና ክርስቶስ እንት ደቀ መዛሙርት ይዞ ሄዳልኳችሁ ይዞ ብርሃነ መለኮቱን ሲገልጽላቸው ሲያስተምራቸው መሬት ላይ ስንት ይቀራሉ ከ12 ሐዋርያት ስንት ይቀራሉ 9 ይገርማቸዋል መሬት ላይ አሳራቸውን እየበሉ ነበር 9 ሶስቱ ዛ ብርሃኑን ይያዩ ጌታ ወይ በዚህ መሆን ለኛ ምንድነው ሲሉ 9ኙ ችግር ገጠማቸው ምንድን ነው የገጠመው? እርኩስ መንፈስ ያለበት ሰው ልጁ የታመመበት ሰው ይዞ መጣ ለዘጠኙ ደቀ መዛሙርት እና ዘጠኙ ነው ውጣ ቢሉት ሰይጣኑ አልወጣም አለ ስንቱ ነው? ውርደት አይደለም? አሁን እዚህ ለምሳሌ ያሉ ቀሳ ውስጥ ዘጠኝ ቢኖሩ አንድ ሰው ቢጮ ለዘጠኝ እምቢ ቢላቸው ምን እንደምንለውኛ? ቄስ የለም እኮ ዘንድሮ አንድ ነው ዘጠኙ ነው እግዚአብሔር ያሳያቸው ደሞ ጋኔሉ ክፋቱ በጣም ክፉ ጋኔ ማለት የጋኔል ጥሩ የለውም የሰይጣን ጥሩ የለውም ግን ክፋቱ ያልኩ ምንድነው አይሰማም አይናገር ምን አይልም የት ነው ያስከው ስትለው አይሰማ መሽነም ለቀው ስትለው ምን አይልም
ደንቆሮ ነው ዲዳ ነው አይሰማም እና ቢሉት ቢሰሩት ውጣ ቢሉት እንብ ያላቸው ለዘጠኝ ነው ሌላ ቀን እኮ ብቻቸውን እኮ አውጥተዋል አጋንንት ገረሩ ለና አጋንንት በስም ተገዙልን ብለው እኮ መተው ለጌታ ተናግረዋል አይደል አሁን ስንት ነው እንብ ያላቸው ለዘጠኝ አሁን ህዝቡ ምን ሚል ይመስላችኋል እስቲ አሁን ሌላ ቀን ጋኔል ሲያወጣ የነበረ ሰው ዛሬ ቢያቀተው አይ ሌላ ቀን እኮ አውጥቷል ዛሬ አቀቶት ነው እንላለን ድሮም ሲያጭበረብር ነበር ነው ማለት ትናንት ጥሩ የሆኑ ሰዎች ዛሬ በኃጢያት ሲወድቁ አንዳችን እንኳን ተታገሳችሁ እና ህዝቡ ማጎረምረም ጀመረ እንዴ ዘጠኝ ነው ጻፍት ፈርሳን ደግሞ ተመቻቸው እድሉን አገኙት ማለት እኮ ድሮምኛ ምን አለን አሉ አው ጋኔል ማውጣት ካልቻሉ ሌላውን ለኛ የተውት ብቆት የላቸው ማዋሪያ ታሳጥማጆች ናቸው አብዛኞቹ ስለዚህ በነገር ሲያጣድፏቸው ክርስቶስ ከሶስቱ ደቀ መዛሙርቱ ጋር መጣ ይሁሉ ታሪክ ሲሆን ጴጥሮስ እዛ ሆኖ ጌታ ሆይ በዚህ መሆን ለኛ ምንድን ነው ይላል መልካም ነው እዛ ስንት ችግር ላይ ነው ያሉት ኮከተ እኛ ሲመቸ ሌላው ችግር ይታወቀናል እና ወረዱ ሲወርዱ ጌታ ፊት መጣ ያ ሰውዬ ምን አለ ጌታ ሆይ ልጄን ፈውስልኝ ልጄ ከህፃንነቱ ጀምሮ ይጥለዋል አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል አለ በጨረቃ ይነሳበታል ሰይጣን ጨረቃን ለማስመለክ የሚሰራው ተንኮል ነውና ጨረቃ ስትመጣ እየጠበቀ ይጥለዋል እና በጨረቃ ይጥለዋል ማታ ማታ የሚነሳ በሽታን ያለበት አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል ወደ ደቀ መዛሙርቱ አመጣውት ሊፈውሱት አልቻሉም ቢቻለህስ ልጄን ፈውስልኝ አለው ምን ቢልህስ ምን ቢልህስ ለማ ተማሪዎቹ ካልቻሉ ያው መምሩ ምንድነሱ ነው ብሎኮ አሁን እግዚአብሔርን ያስናቀነው ኮኛ ነን እኛ ስላቃተን የሚያቀተው እንዳይመስላችሁ በእኛ ድክመት እሱ እንዳትለኩት በእኛ ድክመት ቤተክርስቲያን እንዳትለካ እና ቢቻለህስ እንደው ልጄን ፈውስልኛል ቢቻለህስ ትላለህ ለሚያምን ሁሉ ይቻላል አለ አምናለሁ አለማመኔን እርዳው ድንቅ ቃል ነው እስኪ በሉ አምናለሁ አለማመኔን እርዳው ይሄ ሰው ያምናል አያምንም አምናለሁ አለ አይደል ደሞ ምን አለ ወልደሱ አሁን እኛ እናምናለን አናምንም ግን ደሞ አናምንም የሚቀረን ነገር አለ የለም ስለዚህ አምናለሁ አለማመኔን ያን ጋኔን ወዲያው አወጣው ብዙ ምስጢር ያለው ነው እሱ ልቶውና ወዲያው አወጣለት ከዛ ዘጠኙ ደቀ መዛሙርት ይገርማቸዋል ኩምሽሽ ብለው ወደ ጌታ ቀረቡ አሳዝኑ ዘጠኙ መጡና ምን አሉት እኛ ልናወጣው ያልቻል ነው ለምንድን ነው አሉት ለምን አልቻልም ለምን አቃተን ስለምነታችሁ ማነስ ነው አለ አንደኛ ሁለተኛ ይህ አይነቱ ጋኔን ያለ ጾምና ምን ሊል አይችልም ሊወጣ ይችላል ያለ ጾም አይወጣም ይሄ ጋኔን ይላል አሁን ወደኛ ስናመጣው ሁላችንም በቼስ ጋኔን ሊኖርብን አይችልም ግን ይሄን ልጅ በጨረቃ ይጥለው ነበር አንዴ ወደ እሳት አንዴ ወደ ውሃ ይጥለው ነበር ይላል አይደለ እኛ በጨረቃ የሚነሳ በሽታ የለብንም ማታ ማታ የሚጀምር አጥያት የለንም ልክ ጨረቃ ስትወጣ ምን ጀምረው አንዴ ወደ እሳት ማለት አንዴ ቁጡ ተደባዳቢ አንዴ ወደ ውሃ አንዴ ተለማማጭ አንዴ አልቃሻ አንዴ ተናጋሪ የሚያደርገን አንዴ ዘማዊ አንዴ ንጹህ የሚያደርገን አንዴ ደስ ወደ እሳት አንዴ ወደ ውሃ ይጥለዋል አይደል ያለው ያገላብጠናል ሰይጣን እሱን ብዙ ጊዜ ነው አብሮት አብሮ አደግ ኃጢአት የለብንም ወይ ልንተወው ያልቻል ነው አመል የለም ወይ ሱስ የለም ወይ ልንላቀቀው ብለ አሁን ሱስ ሲባል ብዙ ጊዜ የፈረደበት ሲጋራና መጠጥም ይጠጣ ይመስል ኃጢአት እኮ ሱስ ነው አይደል ሁላችንም የኃጢአት ሱሰኞች ነን ማንም ሱስ የሌለበት የለም መተው የፈለግን ያልተው ነው አጣት የለም ወይ ዝተን ከዛሬ በኋላ ሁለተኛ አላደርገውም ብለን ቅዱስ ጳውሎስ እኮ ብሏል እንደዚህ ለሞት ከተሰጠ ሰውነት ማን ያድነኛል የምፈልገው መልካም ነገር አላደርግም ማለት ነገ በጠዋት ተነስቼ ጸልያለሁ አስቀድሳለሁ ብለን ተኝተን አርፍዳል የምንፈልገው መልካም ነገር አናደርግም የማንፈልገው ክፉ ግን እናረጋለን መተው ያማረን ልንተወው ያልቻልነው ኃጢአት አለ እንዴት እንላቀቅ ሞከርን ዛትን አዲስ አመት በመጣ ቁጥር ዘንድሮ ብለን ጽፈናል ዝተናል
سنت سو كوسي كاراون سمرا سنت سو متاتون دفتر تاملسو ودهاتيات يملسان لمن دنو لمن أكاتو يه عينه تو غانيل يالس أمنا يالس ألو تاتو أجزاير بزيت أم علوت عيالن على اللقك علنا عملات شنين كعلن يهونا شكرا لله الله شرمك يهونا بزوت أول ترجتو ليرك على شال عمل علب ويندب تاتشن ويكوت تاتشن ويسون تاتشن ويأمنزران تاتشن ويسخاراتشن يهونا لن اللقك ويال شال نون شكر مفتشانو تصوم قدوس ياريد مانو ماريساك ميلال إما لتصالوت تصوم يتصالوت الناتنج تصالوت يولد على بصوم يتصالوت يوتي للو سو استيجين سموني صلي مكنياتو تصوم وده تصالوت يغفافا لب بلا شكونا وده بيتا كريسيان بزو سوم ميمتاو بفسقنو ويس بصوم اياتو إما لتصالوت لتصالوت تغفافا مقرب سنبلا تصالينا من بلاو سندجار سم سباتن لالن بسراتو قم بزو اتشاكين كارسان وقوان ما نرسو يتنون أي سما كادمو يالون نو لما سلاج سو برابو ساتي تصليا سيت أقب قني رسو إما لتصلوت وإهت على أرممو يزم متع إهت نيت تصوم إلان زم متع السنيان لتصوم سو سيربوكو زم إلان عيلم زم سيل دمو كابزو جكري قلا قلانا كابزو ملاسون يتبك إما لتصلوت وإهت على أرممو وإهت أنت كلو قرل سنيت يمل كام سراهولو من نشاني تصوم إلان اندي كتصومن بزو بقو سرا بزو ملكام نغر لنسرانچ كله نغراچن كصومه نو كن قدس ياري بليلا بوتا يصوم عين يلال عين من يبل يصوم عيناچنم يصوم هوداچن بيچ ارل عيناچن كفو نغر كمايت يصوم زاري بتكنولوجي ما نايو من نغر الله حاطيات بدجاچن متو يله اندي سلازي تنش كسوشال ميدياوم تنش كوري سوسوم تنش الفال مولو بمولو تاوت ارلم دمو كفتاچو سوشال ميديا مسرو سوج እንዳትሄዱ ግን ቢያንስ ምን ወደ ኃጢያት እንደሚመራ እናውቃለን አናውቅ እናውቃል ሶሻል ሚዲያውን እንጠቀመው እንጂ ሶሻል ሚዲያው እኛን አይጠቀመን አሁን ችግሩ እየተጠቀመን ነው ልብ ብላችሁ ቆን አንደኛ በጣም ትግስታችንን የሚያስጨርስ ቅርጽ ነው ያለው ሚዲያው በአንድ ደቂቃ የሆነ ነገር ሰምተን ነው ዞር ምናረገው ስለዚህ የመታገስ ትግስ መጠንህ የስንት ደቂቃ ይሆናል ባል ያ አንድ ደቂቃ በቃ የሞነ ጨርክ ባውራጣተ ታመሻለ ቁጭ ብለ ስለዚህ እስቲ አይ አይን ይጾም ጆሮም ይጾም ክፉ ወሬ ከመስማት ተመልከቱ ክፉ ነገር ከመስማት ጆሮአችን ሰውነታችን ይጾም በቆነ በጣም እንጠቀማ የመጨረሻው አንድ ነገር ላንሳና አበቃለሁ ስለ ጽድቅ በሉ እስኪ የሚራቡና የሚጠሙ ምንድናቸው ምን የሚሉ የሚራቡና ጾም ማለት ሌላው ረሃብና ጥም ነው ጾም ማለት ምንድነው እኛ ሳይረበን ብንጾም ደስ አይላችሁ አንዳንድ ያው አንዳንድ ሰው ተኝቶ ያሳልፋል ጎሽ ሰዓቱን ሳይታወቀን ጨረስኩት ይላል አሁን የሰው የሚፈልገው ምን ሳይለው እንደውም ይላሉ አፋውጥቶ ደስ የሚል ዛሬ አንድ ሳይረበን መጻፉ ምን ይላል ስለ ጽድቅ ምን የሚሉ የሚጠሙ ረሃቡ ይፈልጋል አባቶቻችን ይገርማቸዋል ወሃና ህብስት አቀረበው ፊታቸው ይያዩ ጾማል ይያዩ ምን እንዲላቸው ማለት እንዲርባቸው ልክ ደ አሁንኛ እስከ 9 ጾማለው ካልን ሰዓት ይያየን ነው ጾም አይደል ዛሬ ደሞ ቀኑ አልገፋ አለ ይያል ማለት ልክ 9 ሰዓት ስትል ለመስፈር ማለት ነው ምግቡ ላይ አባቶቻችን ልክ 9 ሰዓት ሲል እስከ 9 ወይስ ከ 12 የሚጾሙ አባቶች ልክ ሰዓቷ ስትደርስ ጸሎት ይጀምራሉ የማዕድ ጸሎት ረጅም ጸሎት ያደርጋሉ ገዳማውያኑማ በጣም ረጅም ሰዓት ይጸልዩና ከጸሎቱ ርዝመት የተነሳ የነገው ጾም ይገባል ወይ በቃ ነገ በላለው ይላሉ ይሄ ማለት ሰይጣን ቅጥል ነው የሚለው በእውነት ነው መነግራችሁ ይጣባበቃል ሰው ሲበላ ራሱን መግዛት እንዳይችል ኃጢያት እንዲሰራ ነው ስንጠግብ ነው ኃጢያት ብዙ ኃጢያት ከምግብ ነው የሚመጣው ስለዚህ እስክጠግብ ይጣበቃል አልበላ ሲሉት ግን ያዝናል ስለዚህ ጾም ማለት ደና ምግብም ማለመም ማለፊያ እንጀራ አልበላሁም ይላል ዳንኤል ምን እንጀራ ማለፊያ ማለት ደና እንጀራ አሁንኛ እንጀራ መቁረሻ እስኪጠፋ ነው አይደል 10 ምናምን አይነት ወጥ ምን በለው አው ተቸግር የቱን ከቱ እንደምላስ ግራ እስኪገባው ድረስ ማለፊያ እንጀራ አልበላው አላማው ግን ምንድነው ስጋህን ስትገዛ ነፍስህን ትገዛ ነፍስ ነጻ ትሆናለች ሌላ ቀን የሚሰለጥንብህ ኃጢያት አይሰለጥንብህም አው ሌላ ቀን የሚጫወትብህ ሰይጣን አይጫወትም የዝሙት ፈተና
بصوم وقتنا بفسق وقت عندنا بفسق وقت سيطان يتعوت بنا بصوم وقت كن عقم يطال كم يصوم سو اف اسات يتفال الى ام يصلي سو عينون يوقال الى سلازي اهون يصوم وقتكم بنغراچ لاي سيطان مهجا نمياطو اهون ين سمون يميصومو سو سيبزا سيطان يتشجرا شجر ميمطاو ماشي نو سيفتا سيفتا نيا ما ابرن نفتالن ها يزاني سيملس بيتو تطرغو ياغنيوال ليلال بادو ولول بلو ياغنيوال سبات ليلا غانن تچمرو بزا سويه لا يغبابتال لزيا سويه كفيت ليك يوهالنياو يكفابتال ليلال كزي سورنا املاكاج سلازي سلا صدق يميرابونا يميطمو بصواناچو او رهاب طم ياللبت نو بونت بزيه ورات عنداش عملاچنن عنداش كفو نغراچنن مللاققبت يادرغلن አው ምን ጾመው በነገራችን ላይ እግዚአብሔር የበለጠ እንዲወደን አይደለም እሱ ይወደናል አይወደን እስከመጨረሻው ነው ወደደን የወደዳቸውን እስከመጨረሻው ወደዳቸውንም የቀረው ፍቅር የለውም እግዚአብሔር ስለዚህ በመጾም የሚጨመር አዲስ ፍቅር ያለ መስሎህ እንዳል አይደል ለራስ ነው ሰውነትን ድትገዛ በእውኑ ለኔ ጾምን ጾማችሁልኝን ይላል የሰራይ ጌታ እግዚአብሔር እምን ጾመው ለእግዚአብሔር አይደለም ለማን ነው ለራሳችን ብላ ስለዚህ ጾም የፈለገ ሰው ምግብ ቤተክርስቲያን ምግብ ነው ያበዛችሁ በነገር አጽዋማት ስታበዛ ሰውነታችንን እንድንገዛ ህይወታችንን እንድናሳምር ራሳችንን መግዛት እንድንችል ትልቅ ኃይል የሚሰጥ ነው በእውነትና ኃይል ምናገኝበት ጾም ያደርግልን አባቅም ጾምም ይገባል ይችላልናገርና በቃሉ አባቶቻችን ስለ ጽድቅ የሚራቡና የሚጠሙ ምንድናቸው ይላሉ ግን አንዳንዴ ደግሞ መቼስ ወጣቶች ናችሁ እዚህ መካከለ ከመጣም በላይ እንደው በቃ የመጾም መንፈሳዊ ስሜት ውስጥ አዲስ ክርስቲያን ከምን ይበልጣል እንደሚባለው ደሞ ሚራቡ የሚጠሙ ሲባል ከመጣም በላይ የሚጾም ሰው በቅርብ የጀመረ ሰው በቃ 9 ሰዓት ብላ አይ እኔ እስከ 12 ነው ዛሬ ይላል በቃ እንደዚህ ሚላል ቢነገረው የማይሰማ ማለት ይሄም ስተት ነው ንስ አባቶቻችን ካላሰናበቱ ራሱ ከሰዓቱ በላይ መጾም አይፈቅድም የቤተክርስቲያን ስራ መፈቀድ አለበት ልጆች ሆነን እኔ አንድ ገጠመኝ ልንገራችሁ ልጆች ሆነን የሆነ ጊዜ አቢ ጾምን እስከማታ መጾም ጀመረ እና ትልቅ የመጻፍ መምር አሉ አንድ አባት ያሳደጉን ረተው ይቅርባችሁ አሉን እኛም ታዘብናቸው አባቶች እኮ ብዙም አልገባቸውም ብለም ማለት ነው ይገርማችኋል እኔ እግዚአብሔር መስ የልጅነታችንን አይመልከትብን እንጂ ትቢታችን እንደው ይሄን ከንቱ ዓለም ስናየው ማለት ነው ይሄን አጥያተኛ ዓለም እንደዛ ነው የሚሰማ በጣም የጾምክ በጣም የጸለይክ ሌላው ሁሉ የረከሰ አንተ ብቻ የተቀደስክ እንደዚህ ከሚሰማ ጥርግ አርገብበለ ይችላል እግዚአብሔር ከምግቡ ጋር ምን ጸባለው ከመጠጡ ጋር ምን ጸባለው ያንተ ልብ ነው ሌላውን ከፍ ንቆ ራስን ከፍ አርጎ ከማየት በላይ ጾም መግደፍ ይለም እና አንዳንድ ሰው በቃ ሲነገሩ አይሰማም አንዱ ሱባኤ ይገባላችሁ 40 ቀን ወደ ገዳምና እኔ አስቤበታለሁ በደንብ ተዘጋጅቻለሁ እንደ ጌታ 40 ቀን እና 40 ሌሊት ለምጾም አለ ምን ያህል ቀን ገዳም ሄደ በዛ ሲል መነኮሳቱ አረተው እሱ ተው አባንጦንስም በነገራችን ላይ መጻፈ መነኮሳት ላይ ሴት መነኮሳያት እናቶች አምጸው ሙሉ ህማማት አንበላማሉ እና እመምኔቷ ብትነግራቸው አልሰማ ሲሉ አባንጦንስን ጠራቸው ምከርልኝ ብላ አባንጦንስ ምን አላቸው እኔ ያለ 90 አመቴ ነው ብዙ ገድል ፈጽም ያለው ግን በአቅሜ ጾማለሁ በአቅሜ በላለሁ አለ በአቅሜ ምን አለ ጾማለሁ እንዴ ማይሰማል እና ይሄ ልጅም 40 ቀን 40 ሌሊት ጾማለው እንደ ጌታ ብሎ ገባ ለማንኛውም ያው አንተ አትበላውም ግን ለማንኛውም ብለው ሽምብራ አስገቡለት ያው የዛሬ 40 ቀን ተሸክማችሁ ተወጣላችሁ ችግር የለም አ ገባ አንድ 3 ቀን ጾመ ይገርማችሁ እንደምንም 3 ቀን ጾመ ከዛ በጣም ከበደው አራተኛው ቀን ላይ ከዛ እግዚአብሔር ስንት አምላክ ነው ይሄን ለማሰብ አንዲት ሽምብራ አንስቶ በላ እግዚአብሔር አንድ ብቻ ነው አንድም ስለዚህ 3 በላ ወንጌላውያን ስንት ናችሁ ወንጌላውያኑ ስለዚህ በአራት ወንጌላውያን ስንት አምስቱ አይማደምስቲር አለ ከዛ ነው በሰባቱ ሊቃነ
ملائكت إيا باسب متى أنا قرأت لي ست ملاي بس بالار باسب بترش كذا باسرة ولا تو باهارة تو كأنا تسمع الكلام بس لا ساس دستو الدوسات أنست بس باولة تو الكلام ما تو هياو ما ترش بل فعلافات ملائكت على من دونه نتوه مصحف منكوسات من الهلال اسمن هنا بغيزي يتقال يمثلنا انزنك لصاوي ما الهلال يتقب غيزي بلوسكي مصوم يمنشل يمثلنا من يالن غيزي اهو زاري راتو ترك ارغو يبلا سو نغس كسنتنا مصوم وستلو من الهلال ارال بلام نغ تقبو الله ايه بمغب بتش ارلم بنغراچ بمغب بتش بسلطان اهو سلطان يالتزتو سو اني بون نورو الهلال عالت سطوه ما الزابو تالي بيكا مك بسوه كتلي ليش اندي ايجو بيا غرقواس انده تمال كاتشو ليون كالما انده نعمونا لنبرا بدم نبرا لنبرا اندي بيارا قو ميل سوكو بزوه اللي ستقواغن چكر ايه مالت ليلة اولا يفرد كاتفرد ودان تسط زور تاعت اللي ليلة اولا يدفت دفكو بتالي بسو حاتيات اقلي انديت انديارا قال بلا يتمرر كندون انديت اندين دارا اسكي قواد رست فتنال لك على الزينون ديارقو تلال من على باب بسم كتل اللي بجلال سلازي بزي صوم باق ما تشن صومن باق ما تشن سريت من ناقن يبت يادر قلن سلاز الكيمي صومو يسمانون بلبونا چنا سادرب ዲያቆን ሄኖክ ኃይሌ እግዚአብሔር አምላክ አለውትን ያሰማልን ለሰው ተናግሬ አልተረዳኝ ሰውን ባይ በመረት እህን ባይ በመረት ኃይሌ ሚፈሱ የቤቲ ገመና ሁሉን ስነግርሽ አዛኝ ነሽና ዳራልኝ ልብሽ አረሳው መቼም ያንቺን ደግነት አረሳው መቼም ያንቺን ደግነት ውለት አለብኝ ኪዳነ ምሕረት አረሳው ያንን አልዘነጋው ያን ደግነት አጁ ሰማ እናት ሆይ ምልሽ ምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ያት ልቤ ባዘን ተግሮ ውስጤየ መቅረዜ ሲጨልም ሲዋት በጨለማ በራፌ ወግቼ ብያለቅሳለሁ አይኔና ቀርቅሬ እናቴ ልሻለሁ ዘንበላልሽልኝ ሰምተሽ ጸሎቴ ዘንበላልሽልኝ ሰምተሽ ጸሎቴ አልተጸየፍሽም ብቸኝነቴ አረሳው ያን ለውለታዋ ጭብጨባ ልልታ ይገባታል ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት ምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት እናቴለኝ ብዬ ከቶም አልገፋ እንሳይ ቻለው ስትሞኝ በተስፋ ሜድራዊ ዋናቴ ለጊዜው ነው ፍቅሯ ያንቺስ ግን ልዩ ነው ከረሱቱን ላውራ ማርያም ማርያም ቤ አልሰለቸሽኝ ማርያም ማርያም ቤ አልሰለቸሽኝ በልቤ ጽላት ስለታተምሽኝ አረሳው ያንን አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት
ይሁንልሽ ኪዳነ ምሕረት ስላለኝ ነው ምክንያት ሲርበኝ መተሻል ሲጠማኝ ደርሰሻል ለጎደለው ልጅ በረከት ሆነሻል ጭንቅን ቀለለልኝ ሐዘኔን ምራቀ ያስጨነቀኝ ጠላት ራሱ ተጨነቀ መድኃኒት ወልደሽ ዳንኩን ከመሜ መድኃኒት ወልደሽ ዳንኩን ከመሜ ይኸው ዘመርኩኝ በምልጃሽ ቆሜ አረሳውም ያንን አልዘነጋው ያንደግነት ያንደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ለሰው ተናግሬ ለሰው ተናግሬ ያልተረዳኝ ሰው እንባዬ በምሬ ከዓይኔ ሚፈሶ የቤቴን ገመና ሁሉን ስነግርሽ አዛኝት ነሽና ራራልኝ ልብሽ አረሳው መቼ ያንቺን ደግን አረሳው መቼ አረሳ ያንቺን ደግነት ውለት አለብኝ ውለት አለብኝ ኪዳነ ምሕረት አረሳው ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ አረሳው ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ፍቅሩ አይደርብኝ